ማናገኘ ጥረቱ ከንቱ ነው። በክርስቶስ ፍቅር ቢኖር ይሻለዋል ከድህነት ጋራ እጅጎ
አሜን አሜን። ክቡር መጋቤ ጥበብ ኢያሱ ለማ፣ የዚህ ደብር አስተዳዳሪ ክቡር ሊቀ መዘምራን ሀብታሙ ይልማ፣ የደብሩ ስብከተ ወንጌል ክፍል ኃላፊ፣ ይቅርታ መጋቤ ጥበብ የደብሩ ዋና ጸሐፊ መምህር የኋላ ሸት፣ መምህር ኤርሚያስ፣ ዘማሪ ፍሬዘር፣ ሊቃውንት ቤተክርስቲያን፣ አባቶች፣ ዲያቆናት፣ የሰንበት ተማሪዎች፣ በዚህ ምሽት በእግዚአብሔር ደጅ የተገኛችሁ የእግዚአብሔር ልጆች ሁላችሁም እንደምናመሻችሁ፣ አይሰማም፣ እንደምናመሻችሁ፣ እንደምን ሰነበታችሁ። አሜን። ለዚህ ሰዓት ለዚህ ዕለት ያደረሰን እግዚአብሔር የተመሰገነ ይሁን። አሜን። ሳይገባን ባንኖርም ገብቶት እያኖረን ነው። ያለ ዓላማ ብንኖርም በዓላማ እያኖረን ነው። ወደ መቃብር ስፍራ በዚህ ሰዓት ብትሄዱ በርካቶች በቀን 8፣ 9፣ 10 ሬሳ ይቀበራል በአንድ አጥቢያ ብቻ። በሁሉም ስፍራ ያለውን አስቡ። በአንድ ጥናት አሜሪካን ሀገር በየ12 ሰከንዱ ሰው ይወለዳል፣ በየ10 ሰከንዱ ሰው ይሞታል። ይህ ማለት ሰው ከልደቱ ይልቅ ለሞቱ ቅርብ ነው። በርካቶች ወደ እግዚአብሔር ይሄዳሉ። በቅጽበት ከእናታችን ማኅፀን ተወለድን፣ በቅጽበት ደግሞ ከዚህ ዓለም እንለያለን። በስለት ከእናታችን ማኅፀን ስንወጣ ትብታችን ተለያየ። በስለት ሳንወድ በግድ ከዚህ ዓለም ተለይተን ወደ ቀጣዩ ዓለም እንሄዳለን። ወደርንም ጠላንም አመንም አላመንም ከፊታችን የማይቀርልን ሞት አለ። ሰው በሁለት ፊደል ቆሟል። ሰው በሚል በሁለት ፊደል ይወድቃል። ሞት በሚል ብዙዎች ጄኔራሎች፣ መኳንንቶች፣ ልዕልቶች፣ ጳጳሳት፣ ሊቃነ ጳጳሳት፣ ፓትርያርኮች፣ ዲያቆናት፣ ሰባኪዎች፣ እንደናንተ ያሉ ምእመናን ሄደዋል። መቃብር ውስጥ ያለው ኃይል ይበልጣል ምድር ላይ ካለው በላይ። ትልቁ ጥያቄ ለምን እነሱ ሄዱ ሳይሆን እኛ ለምን ኖር ነው። እኛ ከእነሱ የተለየ ጽድቅ ሰርተን አልቆየንም። እነሱን የሰበሰባቸውና የጠራቸው ያውቃል። እኛን ደግሞ ያኖረን ያውቃል። ያኖረንም እግዚአብሔር በእኛ ላይ ዓላማ ስላለው እንደገና እድል ስለሰጠን ነው። በዚህ ዝናብ በማይመች ሁኔታ ውስጥ በቤቱ የሰበሰበን እንደገና እድል የሰጠን እግዚአብሔር የተመሰገነ ይሁን። እልል በል ውስጥ ያለ አተረመሽ አይዟቸው። ቆይ ዝናቡ ኃይለኛ ነው ይመጣለ ውስጥ ሌም ሊው ኃይለኛ ነው። እስቲ ቢኒ ቢኒዬ ቢኒ ሂራ አማን አብራሪ ወደ ህዝቡ እስቲ ሁለት እጃችሁ ወደ ላይ። ዝናቡ ኃይለኛ ነው አይደለም? ምን ይሻላል? እና ሀብታሙ መምህር ሀብታሙ ከ2 ወር ከ3 ወር ቀድመው እየደብሩ እየመጡ ህዝቡ ይማር ብለው ደጅ የጠኑበት ፍቅር በእውነት የሚገርም ነው።